ይህ የአዲስ 1879 የታሪክ ማስታወሻ ነው። ሚያዚያ 1 ቀን 1983 ዓመተ ምህረት ታዋቂ የኢትዮጵያ ምሁራን ለኮሎኔል መንግስቱ ኃይለ ማርያም ብሔራዊ እርቅ እንዲወርድ የባላደራ መንግስት እንዲቋቋም ደብዳቤ ጽፈው ወደ መንግስት ምክር ቤት አስገቡ። ደብዳቤውን እንመለከተዋለን። ሚያዚያ 1 ቀን 1983 ዓመተ ምህረት ለጓድ መንግስቱ ኃይለ ማርያም የኢሰፓ ዋና ጸሐፊ፣ የኢሄድሪ ፕሬዝዳንትና የአብዮታዊ ጦር ኃይሎች ጠቅላይ አዛዥ ጓድ ፕሬዝዳንት ከመጋቢት 25 እስከ 29 ቀን 1983 ዓመተ ምህረት በአዲስ አበባ ዩኒቨርሲቲ በተደረገው 11ኛው ዓለም አቀፍ የኢትዮጵያ ጥናት ጉባኤ ወቅት በኢትዮጵያ ሰላም ስለሚሰፍንበት፣ በተቃዋሚዎች መካከል እርቅ ስለሚመጣበትና በአጠቃላይ ለችግሩ መፍትሄ የሚፈልግ ጥናት ቀርቦ ነበር። የስብሰባው ተካፋይ የነበሩት ብዙ መምህራን የጥናቱ ውጤት በተግባር ይተረጎም ዘንድ 11 ሰዎች ያሉበት ኮሚቴ አቋቁመዋል። ኮሚቴው የተሰጠውን ኃላፊነትና አደራ መሠረት በማድረግ የቀረበውን የመፍትሄ ሐሳብ ስማችን ከአባሪው መጨረሻ ገጽ ላይ የተዘረዘረው እየደገፍን የቀረበውን ሐሳብ ለማዳበርና በተግባር የሚተረጎምበትን ዝርዝር ሁኔታ የምንወያይበት መድረክ እንዲፈቀድ በትሕትና እናሳስባለን። የምናቀርበው መፍትሄ በሁለት የኢትዮጵያ ባህላዊ ሐሳቦች ላይ የተመሰረተ ነው። አንዱ እርቅ ሲሆን ሁለተኛው ይቅር ለእግዚአብሔር ነው። ከነዚህ ሁለት ኢትዮጵያዊ ሐሳቦች በመነሳትና እነዚሁን ሐሳቦች መሰረት ማድረግ ከዚህ በታች የተዘረዘሩትን ጉዳዮች እንድናቀርብ የአገራችን ሁኔታ ያስገድደናል። አንደኛ፣ የአፍሪካ አንድነት ድርጅትና የተባበሩት መንግስታት ታዛቢዎች በሚገኙበት ከየክፍለ አገሩ በሕዝቡ ብዛት መጠንና ፍጹም ነጻ በሆነ መድረክ የአገር ሽማግሌዎች እንዲመረጡ። ሁለተኛ፣ የተመረጡት የአገር ሽማግሌዎች የኢትዮጵያን ሕዝብ በመወከልና የሥልጣኑን ባላደራ በመሆን ምክር ቤት እንዲያቋቁሙ። ሦስተኛ፣ የአገር ሽማግሌዎቹ ምክር ቤት ሥራውን የሚያከናውንበት ራሱን የቻለ ጽሕፈት ቤት እንዲያቋቁም። አራተኛ፣ የአገር ሽማግሌዎቹ ምክር ቤት ነጻ በሆነ መድረክ ሕዝቡን እያወያየና በጽሕፈት ቤት በኩል ከሕዝቡ ሐሳቦችን እየተቀበለ ከተመካከረበት በኋላ ባጭር ጊዜ ውስጥ የባላደራ መንግሥትን እንዲሰይም። አምስተኛ፣ የባላደራው መንግሥት ከአሁኑ መንግሥት ሥልጣንን ከመረከቡ በፊት ከዚሁ መንግሥት ጋር ለወደፊት ጸንቶ የሚቆይ ውል በኢትዮጵያ ሕዝብ ስም እንዲፈራረም። የዚህም ውል ዋናው ክፍል በአሁኑ መንግሥት ውስጥ ያሉ ባለሥልጣኖችና ሠራተኞች እንዲሁም የፓርቲ አባሎች በሥራቸው ላይ የፈጸሙት በማናቸውም ውሳኔና ድርጊት ተጠያቂ እንዳይሆኑ የሚያረጋግጥ እንዲሆን። ስድስተኛ፣ በአምስተኛው ተራ ቁጥር የተመለከተው ውል ከተፈጸመ አሁን ያለው መንግሥት ሥልጣኑን በባላደራው መንግሥት በኩል በአገር ሽማግሌዎች ምክር ቤት ማለትም ለኢትዮጵያ ሕዝብ እንዲያስረክብ። ሰባተኛ፣ የኢትዮጵያ ሕዝብ ፍጹም ነጻ በሆነ መድረክ ተወያይቶ በሚያጸድቀው ሕገ መንግሥት መሠረት የመናገር የመጻፍና የማሳተም የመሰብሰብና የመደራጀት መብቶችን በሕግ ፊት የኢትዮጵያን እኩልነትና ለሕግ ተገዥነት የኢትዮጵያንም ሕዝብ የሥልጣን ባለቤትነት የሚያረጋግጡ ሁኔታዎች ካመቻቸ በኋላ የፖለቲካ ቡድኖችንና ግለሰቦችን በነጻ መድረክ አወዳድሮ የሽማግሌዎቹ ምክር ቤት ከባላደራው መንግሥት ጋር ሥልጣኑን ለአሸናፊው አስረክቦ እንዲሰናበት። በአሁኑ መንግሥትና በባላደራው መንግሥት መካከል የሚፈጸመው የሥልጣን ርክክብ የኢትዮጵያን ሕዝብ በቀጥታ የሥልጣን ባለቤት በማድረግ ለሰላም አዲስ በር ይከፍታል ብለን እናምናለን። ስለዚህ ይህ መንግሥት በዘመናዊው የኢትዮጵያ ታሪክ ውስጥ በተለይ በሁለት ምዕራፎች ውስጥ የሚያኮራና የሚያስመሰግን ስፍራ ለመያዝ ያበቃዋል። ይህንን በጣም የሚያስከብርና ስምን ለዘለዓለም የሚያስጠራ ታሪካዊ ተግባር በሥራ ላይ እንዲውል ያደርጉ ዘንድ በሙሉ ተስፋና በትሕትና እናሳስባለን። ትሑት
ታዛጆቹ መስፍን ወልደ ማርያም ስዩም ገብረስላሴ መኮንን ቢሻው ይስሐቅ ክፍሌ ታዬ ወልደ ሰማያት ፍስሐ ኃይለ መስቀል ስብሐት መርስዔ ኀዘን አሚኑ ሐሰን ሰለሞን ተርፋ ሆነው ፊርማቸውን አኑረው ለጓድ መንግሥቱ ኃይለ ማርያም ይቅር ለእግዚአብሔር እንባባል ብለው ሚያዝያ 1 ቀን 1983 ዓመተ ምሕረት የባላደራ መንግሥት ይቋቋም ብለው ደብዳቤ ያስገቡ። ከመንግሥት የወጣው ምላሽ ባይታወቅም ግን ምን ነው ከረፈደ የሚል ዜማ የጋበዟቸው ይመስላል። ሆኖም ግን ደብዳቤውን ስንመለከተው እርቅንም ሥልጣንንም ፍለጋ ያማከለ ይመስላል። ለማንኛውም በሀገራችን በየዘመናቱ በየጊዜው የሚደረጉት ነገሮች አንዳንዴ ያስገርማሉ፣ ሲሰሟቸው ያስደንቃሉ። ለማንኛውም ግን ምንጊዜም የሀገር ሽማግሌዎች የሚበጀውን ከማድረግ ወደ ኋላ ማለት የለባቸውም። ግን የምንመለከተው ነገር ብዙዎቹ የሀገር ሽማግሌዎች ጉዳዩን ይዘን እንደራደር ካሉ በኋላ መንግሥትም በሩን ሲከፍትላቸው የራሳቸውን ምቾት ካመቻቹ በኋላ የሕዝብ ተወካይ ነን የሚለውን ይረሱና እነሱም ሕዝቡን በለው እርገጠው ማለት ይጀምራሉ። ግን አሁን የሚያስፈልገን ለሕዝብ የቆመ የሀገር ሽማግሌ ነው። የሕዝብ ድምፅ የሆነ የሀገር አባት ነው። የሕዝብን ብሶት የራሱ አድርጎ የሚናገር ነው። እንዲህ ዐይነት አባቶች ይብዙልን፣ ይበርክቱልን፣ እኛም ድጋፋችንን እንስጣቸው። አዲስ 1879 ይቅር ለእግዚአብሔር ያስባለውን የሚያዝያ 1 1983 ደብዳቤን እንዲህ አቀረብ ነው። አሁንም ሌሎች ታሪኮችን እንዲሁ እየፈለግን ወደ እናንተ እናደርሳለን። ከልብ እናመሰግናለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። እናመሰግናለን። አዲስ 1879